ስድስት ተኩል ሰባ ሰዓት ለቀጠሯችን ነው። እኔ አስር ደቂቃ የኔ ነው። ይሄማ ጥሩ አይደለም፣ ለጤናሽም ጥሩ አይደለም። ራስሽን ጠብቂ። እሱን ክሊር ሳናደርግ አልቀርጽ አንቀረጽ። መጣሁልሽ መጣሁልሽ። እኔ ደደብ ነኝ በቃ። እኔ እንደሱ ላለ ማለት ነው። አንቺ ከመጣሽ ቪአይፒ ይግባ። ውድ አንደኛ ሪስፔክት ይኑርሽ። በቃ ዞር በይ ካጠገኝ። ከሰዓት በኋላ ፕሮዳክሽን ማናጀሯ ከሰዓት በኋላ አለ። እኔ ከሰዓት በኋላ ስላለኝ እኔ ጠዋትን ፕሮግራም ያስኩ፣ እሷ ደግሞ እንዴት ቀኑን ሙሉ ፕሮግራም ተይዞ እንዴት ነው ፕሮግራም የምታበላሹ ብላ ቡራ ከረዩ ያለችብኝ ጠዋት ማለት ነው። እሱን እንዴት አለቀቀኝም። እስካሁን ስድስት ተኩል ሰባ ሰዓት በቀጠሯችን ነው። እኔ አስር ደቂቃ የኔ ነው። ሴንቸሪ ሞል ጋር ደርሻለሁ። ሴንቸሪ ሞል አዎ ፀሐይ ሪል ስቴት ጋር ነው። የቱ ጋር ነው እንጂ? አረ ፀሐይ ሪል ስቴት አይደለ፣ ወሰን አካባቢ ወደ ወሰን በሳሊተ ምረት ጋር ወደ ላይ መጠሽ፣ ሳሊተ ምረት ጋር ወደ ሳሊተ ምረት ጋር ወደ ላይ ወደ ቀኝ ነው የምትፋጠ፣ ወደ ግራ ወደ ግራ። አይ አይ ትደባልቂያለሽ፣ አንቺ እኮ ትደባልቂያለሽ። ችግር አለብሽ ትደባል። አናደሽኛል። እኔ እና አንቺ እንነጋገራለን ስመጣልሽ። በደንብ እናወራለን። በስልክ ያዡ፣ እንደውም እዛ ጋር በስልክ ያዡ። እዛ ጩኸትሽን ይሄማ ጥሩ አይደለም፣ ለጤናሽም ጥሩ አይደለም። ራስሽን ጠብቂ በደንብ። መጣ እንበላለን። አይ እኔ ግን በቃ አረፈርሽ የሚለው እንደገና ጠዋት ቱግ ያልሽብኝ ስላናደደኝ እሱን ክሊር ሳናደርግ አልቀርጽ አንቀረጽ። የአጋፔ እንድንበላ መጀመሪያ ጠባችንን አንትን እንነጋገራለን። አንቺ ጥፋት ስ ነው የኔ ጥፋት ይሄ ነው ብለን ይቅርታ ከተጠያየቅን በኋላ ወደ አጋፔ ምግባችን እንበላለን። እንደሱ በይ፣ የእርቅ ማድ እንደሱ በይ እንጂ ክሊር ሳይሆን ጓደኝነት አይሰራም። አሁን ካዩን ትጫኝ በኋላ መጣሁልሽ መጣሁልሽ። እናቴ የሆነ ይሁኑ አይባልም። እኔ ደደብ ነኝ አይባልም። ደደብ ነኝ መንገድ ላይ ደደብ ነኝ። እውነት በጣም ነው ማናት። እኔ እንደሱ ላለ ማለት ነው። አንቺ ከመጣሽ መቼስ ምን ኖረ ሰደብሽ ላግኝሽ ላለ ማለት ነው። አይ አይደለም፣ እኔ እንደሱ አይደለም። ጨዋሁ ይሻንቺ ላግኝሽ። ራሴ ሰደብኩልሽ። ያው ወደ ግራ እየሰደብ ቀባ። ስትታጠፊ ቀጥታ ነው የምትመጪው። አዎ ቀጥታ ምልክት የሚሆንሽ ድንኳን ይታይሻል። አስፋልት ላይ የተጣለ ድንኳን ድንኳን ካልታየሽ ልክ አይደለም። የሚመጣሽ ድንኳን ድንኳን አይሰው አይሰው እንደ ቆይ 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 አይ በካሜራ እንዴት አድርጌ ሊው አይታይም። አዎ አየሁ፣ ድንኳን አይቻለሁ። በቃ ለቅሶ ቤት ነው እንደ የምትወስጂኝ? ለቅሶ ቤት ነው። አንቺ ለቅሶ ቤት መድረስ አሉትን ብለሽን ለስቲ ለቅሶ ያቺ በቃ ድንኳን ከታየሽ እዚህ ከኔ ኋላ መኪና ቦታ ተይዞልሻል። ለዛ ነው ልክ ስትደርሺ እኔ ልቃልሽ መሰለኝ። በቃ አሁን ድንኳን አልፌ ቆም ያለው አንዴ ማንኩን ያለሽ። እሺ እሺ፣ ይኸው እሺ፣ ልሂድ። ይኸው ሄድኩ በቃ። ይኸው እንዴ ይሄ ነው ያለው። ኧረ ጮኸችብኝ። ኧረ ጆሮዬ ላይ ቦታ እየተያዘልሽን ቦታ እንትን እያልኩልሽ ነው ያምሻል።
ያው ታይገር ጋር ልደርስበት ሲፋን ሆቴል እንዲላየው አንተ ሮቦሽ አለ መሰለኝ ምንም ነገር ቤት ብቻ ነው እንደ ባንዲራ ማለት ስለበለፈኛል አላየሽኝማ ማርያም አላየሽኝ ሪቻ ያበራሽ ነው አላየሽኝ አሁን ይሄ እንደ አይ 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 እንደ ሪስፔክት አዎ ዞር በይ ካጠገብ ሪስፔክት አዎ ዞር በይ ወደ እኔ አላስኩማ ግን የኔ ከቤት ቁሶጣ ኦሬዲ እንደዚህ ሆኝ ነው እንዴ መንገራለብሽ ወይ ቀሚስ ልበሽ ወይ ሱሪ ልበሽ ተብሎ ይነገራል አረ ምንድን ነው ችግርሽ ምን ያጠፋሁት